ሰላም ጤና ይስጥልኝ ተመልካቾች እንዴት ሰንብታችኋል? ዛሬ ይዤላችሁ የቀረብኩት የመለዋ አሰራር ነው። የዚህን አሰራር እንግዲህ አንዲት ተመልካች ናት የጠየቀችኝ። በዛ መሰረት በጣም አሪፍ ነው። እኔ ራሴ ለመጀመሪያ ጊዜ ሰራው ነው ግን በጣም ወድጄዋለሁ። በተመሳሳይ መልኩ ልክ እንደ ፈጢራ ነው ይሄንን የምናዘጋጀው። እንግዲህ ይሄንን ለመስራት የሚያስፈልጉን ግብአቶች እዚህ ጋር እናያለን። 4 ኩባያ ተኩል አካባቢ የፍርኖ ዱቄት አለኝ ነፍቼዋለሁ። እንዲሁም ደግሞ ዝብዳ አለኝ ወይም ቅቤ ማለት ነው። ይሄ በነገራችን ላይ እንዲሁም በዚህ ፋንታ ዘይት መጠቀም ይቻላል። እንዲሁም ሊጡን የምናቦካበት ውሃ እና እንደ ጣማችን ደግሞ ጨው ያስፈልገናል። ሊጡን በመጀመሪያ እናቦካዋለን። ይሄን ሊጥ ለማብካት የተጠቀምኩት የሊጥ ማብኪያ ማሽን ነው። በእጃችሁ ማብካት ትችላላችሁ፣ ቀላል ነው። እንደማንኛውም ጊዜ ሊጡን እናቦካዋለን። 300 ሚሊ ሊትር የሚሆን አካባቢ የሆነ ውሃ የተጠቀምኩት ለ4 ኩባያ ተኩል አካባቢ ዱቄት ማለት ነው። ካሸነ በኋላ ይሄንን 15 ደቂቃ እረፍት እንዲያደርግ እንተዋለን ሸፍነ ነው። ከዛ በኋላ በእንደዚህ መልኩ አሽተን በቀላሉ ሊጡ ይታዝልናል። በመንፈልገው መጠን ቆራርጠን እናዘጋጀውና ቀጥለን ያው በተራ መዳመጥ ነው የምንጀምረው። እንዳያችሁት በጣም ቀላል ነው። ምክንያቱም ሊጡ የማይታዘዝ ከሆነ ያው መልሶ የሚሰበሰብ አይነት ከሆነ መልሳችሁ ሸፈናችሁት ተጨማሪ 10 ደቂቃ እረፍት እንዲያደርግ ትተውታላችሁ ሊጡን። ካልሆነ ግን በቀላሉ እንደዚህ ይዘረጋላችኋል ማለት ነው። መዳመጫ መጠቀም ትችላላችሁ እዚህ ላይ ወይም በእጃችሁ ሳብ ያደረጋችሁ በቀላሉ መዳመጥ ይቻላል። ከዛም መቀጠል እዚህ ላይ በብሩሽ ዙሪያውን ቅድም አቅልጬ ያዘጋጀሁትን ቅቤ ነው እዚህ ላይ የምጨምረው። ቅቤ መጨመር ካልፈለጋችሁ ወይም ከሌላችሁ ዘይት መጨመር ትችላላችሁ። እዚህ ላይ ዘይቱን በብሩሹ ዙሪያውን እንቀባዋለን። በተመሳሳይ መልኩ ነው ቅድም እንደነገርኳችሁ ልክ እንደ ፈጢራ ነው የሚዘጋጀው። ወይም ደግሞ ሌላ ፓራታ የሚባል የምታውቁ ካላችሁ የህንዶችና የፓኪስታኖች ፈጢራ ማለት ይቻላል። በእንደሱ አይነት መልኩ በጣም የተቀራረበ ነው አሰራራቸው። በእንደዚህ መልኩ አድርገን እያጠፍን መልሰን በቅቤው ባልነካበት ቦታ በብሩሻችን እያዳረስን ማለት ነው መልሰን እያጠፍን ትንሽዬ እስከምትሆን ድረስ በተመሳሳይ መልኩ እናዘጋጀዋለን። መጀመሪያ ከመጥበሳችን በፊት በእንደዚህ መልኩ አጣጥፈን ምንድነው የምናደርገው? ከዛ እንደገና ሸፍነን ተጨማሪ 15 ደቂቃ 20 ደቂቃ የሚሆን እንተወዋለን ማለት ነው። እንዲሁም የተቀረውን ሊጥ በእንደዚህ አይነት መልኩ በተመሳሳይ መልኩ እናዘጋጀዋለን። ቅድም እንደገለጽኩላችሁ በተወሰነ መልኩ በእጃችሁ ከጠፈጠፋችሁት በኋላ ወይ በመዳመጫ ከዛ ሊጡን ሳብ ስታረጉት በእንደዚህ መልኩ በቀላሉ ይዘረጋላችኋል። በተቻለ አቅም በጣም ስስ መሆን አለበት። ይሄን ይመስላል። ከ20 ደቂቃ በኋላ ሊጡ ወዲያውን ጠፈጥፈዋለን። በቀጥታ መጥበሻችን ላይ ነው የምናደርገው። በጣም ሳሳ አድርጋችሁ አጠፍጥፉት። የኤሌክትሪክ ምድጃ ላይ አድርጌዋለሁ። መጥበሻ ላይ አድርጎ መጥበስ ይቻላል። ይሄንን በእንደዚህ መልኩ አድርገን አገላብጠን ይሄንን እናበስለዋለን። በጣም የሚያምር መልክ ነው ደግሞ ያለው። እንግዲህ ይሄኛው በመጥበሻ ብቻ ሳይሆን በኦቭናችን ውስጥ ማስገባት እንችላለን። በተመሳሳይ መልኩ አድርገን ሊጡን ጠፍጥፈ ነው ኦቭን ለማስገባት የምትጠቀሙበት ትሪ ሊሆን ይችላል። ሌላ ማንኛውም እናንተ የምትጠቀሙበት እሱ ላይ በማድረግ ኦቭን ማስገባት ትችላላችሁ። የፒዛ ትሪ ነው የተጠቀምኩት። በቀጥታ ጠፍጥፌው የፒዛ ትሪ ላይ አድርጌ በጣም አታሳሱት። በዚህ ጊዜ በእጃችሁ ብቻ ጠፍጥፋችሁ በቀጥታ ኦቭን ማስገባት ይቻላል ማለት ነው። ይሄን ይመስላል። ከኦቭን ከወጣ በኋላ ረጅም ሰዓት አይፈጅም። ከላይም ከታችም በእንደዚህ መልኩ አብስለን አውጥተናል። በመጨረሻ ይሄን ይመስለው። በተለይ በትኩሱ በጣም ነው የወደድኩት እውነት ለመናገር እና ቅቤው ወይም ደግሞ ዘይት የምትጠቀሙት እንዳያችሁት ሊጡ የተደራረበ ነው። ፍሊክ የሆነ ፈጢራ ነው ወይም መለዋ። በጣም ደግሞ ለስላሳ ነው፣ ድርቅ ያለ አይደለም። ግን ያው በትኩሱ ከሽከሽ ነው የሚለው። በጣም ጣፋጭ ነው። እናንተም ቤታችሁን እንድትሞክሩት ጋብዣችኋለሁ። እንደተለመደው ደግሞ በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። ይሄኛውን ያቀረብኩት ከማር ጋር ነው። ማር ላው ላይ በመቀባት ቁርስ ላይ በተለይ መመገብ ትችላላችሁ። በሚቀጥለው ሌላ ቪዲዮ ይዤ እስከመመጣ ድረስ እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።